መቀሌ አሉላ አባ ነጋ አየር ማረፊያ ዙሪያ ከባድ ተኩስ እየተደረገ ነው። በመጓጓዣ ላይ የነበረው ከባድ መሳሪያው ድሟል። አራቱ የህዋት ከፍተኛ ዋጊዎች በቁጥጥር ስር ውለዋል። ለቆረጣ የገባው ታጣቂ እንደገባ ቀርቷል። ከመቀሌ ዙሪያ ወሳኝ ገዥ መሬት በቁጥጥር ስር ውሏል። ሶስቱም መውጫ መንገዶች ተቆርጧል። ከተማዋ ጸጥ ረጭ ብላለች። በወሳኝ ግንባር ወሳኝ እንቅስቃሴ ተደርጓል። መሳሪያዎቹ ከተደበቁበት ተይዟል። ደብረጽዮን ለአማራ ወጣቶች የተማጽኖ ጥሪ አቅርቧል። የተበተኑ ታጣቂዎች በቁጥጥር ስር ውሏል። ተንቤን ከሁለት አቅጣጫ ከበባ ውስጥ ገብታለች። ወደ መቀሌ ከፍተኛ ግስጋሴ እየተደረገ ነው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን ለዚህ ሰዓት የተመረጡ ሰበር የግንባር መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም ወደ ተንቤን ግንባር እናመራለን። ከአድዋ ወደ ተንቤን ቆላ የወገን ኃይል በከፍተኛ የድል ግስጋሴ እያደረገ ነው። ከአድዋ ከተማ ተፍረክርኮ የወጣው የህወሓት ታጣቂ ቡድን ራሱን ወደ ሲቪልነት እየለወጠ ወደ ገጠራማ አካባቢዎች ለመሸሽ እየሞከረ ቢሆንም ከወገን ኃይል ጥብቅ ክትትል እየተደረገበት እንደሆነ የኢትዮ ኒውስ ምንጮች ጠቁመዋል። ከአድዋ ወጣ ብሎ በሚገኘው አቡነ ገሪማ ቅዱስ ገዳም ውስጥ ለመደበቅ ሲንቀሳቀሱ የነበሩ አራት ከፍተኛ የህወሓት አዋጊዎች በቁጥጥር ስር ውሏል። በቁጥጥር ስር የዋሉት የህወሓት ከፍተኛ አዋጊዎች በቀድሞ የኢትዮጵያ መከላከያ ሰራዊት ውስጥ በከፍተኛ ኃላፊነት ያገለገሉ፣ አሁን ግን ከህወሓት አማጺ ጋር በመሆን በክፍለ ጦር ብርጌድ ደረጃ የተደራጀ የህወሓት ታጣቂዎች የሚመሩ የሚያደራጁ በጥብቅ የሚፈለጉ እንደሆነ ተገልጿል። ከአመራሮቹ ጋር በርካታ ታጣቂዎች በቁጥጥር ስር ውሏል። 16 የሚሆኑ አጃቢዎችም አብሮ ተይዘዋል። የከፍተኛ ዋጊዎቹ ማንነት ለጊዜው በውል አልታወቀም። ደብረገነት፣ ልግማቲ፣ ማይ ቅንጠል ከተሞች በዚህ መስመር ሙሉ በሙሉ ነጻ ወጥተዋል። ዙፋን የተባለች አነስተኛ ከተማ ወሳኝ ወታደራዊ ጠቀሜታ ያላት ቦታ ተይዛለች። ወርቃምባ በተመረጡ ቦታዎች የአየር ድብደባ ተደርጓል። ከአድዋ ወደ ተንቤን በረሃ ሲጓጓዝ የነበረ በርካታ የጦር መሳሪያ በአየር ጥቃት ወድሟል። ታንክ፣ መድፍና ሌሎች ተተኳሾች ሙሉ በሙሉ ወድሟል። ወደ ተንቤን በረሃ ከሌላ አቅጣጫ ከባድ የማጥቃት እንቅስቃሴ እየተደረገ እንደሆነ የመረጃ ምንጮቻችን አክለው ገልጸዋል። በተንቤን ቆላና በአቢያዲ አካባቢ በተደረገው የአየር ድብደባ ህወሓት ከመቀሌና ሌሎች አካባቢዎች ያንቀሳቀሳቸው ስንቅና ትጥቅ ነው የወደመው። ወደ አበርገሌ ግንባር እናመራለን። ላለፉት ሁለት ወራት የሌሎች ግንባሮች ችን ሁኔታ ሲከታተል የቆየው የወገን ኃይል ካበርገሌ ወደ ሳምረና ወደ የጭላ ተንቤን አካባቢዎች በመንቀሳቀስ ወሳኝ ቦታዎችን ተቆጣጥሯል። ለወትሮው የህወሓት መደበቂያ መጠለያ የሚሆኑትን ዋሻዎች በቴክኖሎጂ በመጠቀም የማደኑ ስራ መቀጠሉን የኢትዮ ኒውስ ምንጮች ተናግረዋል። ወደ ማይጨው ግንባር ኮረምን፣ ማይማዶን፣ አሸንጌን፣ እንዶድን ነጻ የወጣው የወገን ኃይል ወሳኝ የሚባሉትን የአምባላጌ ተራሮችን ተቆጣጥሯል። ማይጨው ከህወሓት ነጻ ሆናለች። በማይጨው ከተማ የህወሓት ታጣቂዎች ዘረፋ ፈጽመዋል። ከራያ ወፍላ፣ ኮረም፣ ራያ ለማጣ፣ ከራያ ባላ አካባቢ በማንነታቸው ምክንያት በማይጨው እስር ቤት የነበሩ እስረኞች ጉዳይ አሳሳቢ ነው ተብሏል። ከማይጨው እስር ቤት ወዴት እንደተወሰዱ አልታወቀም። ማይጨው በቀጣዩ ሰዓታት ውስጥ ነጻ ይወጣል ተብሎ ይገመታል። በተያዘ ሁኔታ ከማይጨው አካባቢ የሸሸው የህወሓት ታጣቂ ወደ መቀሌ አቅጣጫ አፈግፍጓል። አስቸጋሪው የአምባላጌ ተራራ አካባቢ ነጻ መውጣት ከወታደራዊ ገዢ መሬትነት አንጻር ዘርፈ ብዙ ጠቀሜታ እንዳለው ወታደራዊ ተንታኞች ገልጸዋል። ራያ ግንባር፣ ራያ ባላ ሙሉ በሙሉ ነጻ ወጥቷል። ጨርጨር እስከ መጋሌ እጅግ ላስጨራሽ ውጊያው ተደርጓል። በግንባሩ ወገን ድል ተቀዳጅቶ ጨርጨርን ተቆጣጥሯል። ከአፋር የመጋሌ አካባቢ ወሳኝ ቦታዎች ነጻ ሆነዋል። ራያ መሆኒ የነበሩት በርካታ የህወሓት ታጣቂዎች እጅ ሰጥተዋል። ባለፉት ሶስት ቀናት እጅ የሰጡትን ጨምሮ በብዙ ሺዎች የሚቆጠሩ ተማርከዋል። ምርኮኞቹ ተስፋ ቆርጠዋል። ስለ ህወሓት ቀጣይ እቅድም መረጃ ሰጥተዋል። በመቶ የሚቆጠሩ መሳሪያዎችም
ገቢ ተደርጓል። ከመሆኒ ጨርጨር ወደ መቀሌ አቅጣጫ ግስጋሴው ቀጥሏል። ወደ አጳላ ግንባር ወሳኝ ሆኖት የክሳድ ተራራማ ስፍራዎች በቁጥጥር ስር ውሏል። ለሁለት ዓመት መቀሌ ለመጠበቅ ህጓትን በኮንክሪት የሰራቸው ምሽጎች ተደርምሰዋል። በዚህ ግንባር አንድ ጊዜ ካፋር ኃይሎች በሌላም ጊዜ ከህዋት ከመከላከያ ጋር ከመደበኛ እስከ ፊት ለፊት ውጊያ ያደረገበት ቦታ ነው። መቀሌ አሉላ አባ ነጋ አየር ማረፊያ ዙሪያ ቀባር ተኩስ እየተደረገ እንደሆነ የመረጃ ምንጮቻችን ተናግረዋል። በዚህ ግንባር ያለው ግስጋሴ ከመቀሌ ከተማ ዙሪያ ካሉ ግንባሮች ቀዳሚ ሆኗል ተብሏል። አጉላ ግንባር ከመቀሌ ወደ ሰሜን አቅጣጫ መውጫ በር አጉላ ከተከበበች 24 ሰዓታት ሞልቷል። ከመቀሌ ወደ ውቅሮ ያለው የህወሓት እንቅስቃሴ ተገድቧል። ከውቅሮ አቅጣጫ የመጣ ወገን ውቅሮን ከሞላ ጎደል ተቆጣጥሯል። መቀሌ ከበባ ውስጥ ገብታለች። ደብረ ጽዮን ከመቀሌ መከበብ ቀጥሎ ለአማራ ህዝብና ወጣቶች የተማጽኖ ጥሪ አቅርቧል። ያለውን ቅራኔ በሽማግሌ እንፈታለን፣ የአማራ ህዝብ ቁርጠኛ ወዳጃችን ነው ብሏል። በዚህ የደብረ ጽዮን ጥሪ በርካታ የምጸት አስተያየቶች እየተሰጡ ነው። ደብረ ጽዮን አሁንም የህወሓት ታጣቂዎችን ለማበረታታት ሞክሯል፣ ግን አልተሳካም። ደደቢት ግንባር ከሽሬ ክሳድ ግባ ደደቢት ወልቃይት የሚወስደውን መንገድ መልሶ ለመቆጣጠር የተንቀሳቀሰው የህወሓት ታጣቂ በጥብቅ በተመራ ከበባ አብዛኞቹ ከጥቅም ውጪ ተደርጓል። 400 ገደማ ተማርኳል። የተረፉት ወደ አዲስ አበባና ደብረ አባይ አቅጣጫ ፈርጥጧል። በዋልድባ ባዩ ሆሎ በተከዜ የተበተኑ ታጣቂዎች ወደ ሽምቅ ውጊያ አስማሚያ እያሳዩ ነው ተብሏል። በተከዜ በደደቢትና በተከዜ ሸለቆ ያለው የህወሓት ታጣቂ ከሽሬ ነጻ መውጣት በኋላ ከእዙ ውጪ ሆነው የተበተኑ መሆናቸው ታውቋል። አቢአዲ ተንቤን ጥቅምት 14 ቀን 2015 ዓ.ም በተወሰደ የአየር ጥቃት የህወሓት ታጣቂዎች የሚመሽጉባቸው ናቸው የተባሉ ቦታዎች በአየር ተደብድበዋል፣ ወድመዋል። ወርቃምባ ዙሪያ የተመረጡ ቦታዎች በከባድ መሳሪያ እየተደበደቡ ነው። አዲግራት ከተማ በመንግስትና በግለሰብ መኖሪያ ቤቶች የተደበቁ ወታደራዊ የህወሓት መጠቀሚያ ንብረቶች በፍተሻ ተይዘዋል። የሽሬ ከተማ የህወሓት ወኪሎችን ጨምሮ የአክሱም፣ የአድዋ፣ የአዲግራት ሁሉም ወደ መቀሌ ከተማ ሸሽተዋል ተብሏል። አሁን መቀሌ ከበባ ውስጥ ነች። ቀጣዮቹ ቀናት የሚያመጡትን ለማየት ሁሉም ጓጉቷል። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ቀጥሏል። ትላንት በኢትዮጵያ ፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ይጀምራል የተባለው አፍሪካ ህብረት መራሹ የሰላም ንግግር ወደ ዛሬ እንደተላለፈ አንዳንድ የውጭ ዜና ምንጮች ዘግቧል። ሆኖም ይህ ዜና እስከተጠናቀረበት ሰዓት ድረስ የአፍሪካ ህብረት ለዘገባዎቹ ይፋዊ ማረጋገጫ አልሰጠም። መንግስትና ህወሓት ለሰላም ንግግሩ ልዑካን ቡድኖቻቸውን ወደ ደቡብ አፍሪካ እንደላኩ ገልጸው ነበር። እየተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። አምነስቲ ኢንተርናሽናል የኢትዮጵያ መንግስትና ህወሓት ሲቪሎችን ከጥቃት እንዲጠብቁ አዲስ ባወጣው መግለጫ አስታውቋል። በምስራቅ አፍሪካ የድርጅቱ ዳይሬክተር ሙሊያ በትግራይ ክልል የሚገኙ ሲቪሎች በአሁኑ ወቅት ከመንግስትና ከኤርትራ ኃይሎች ጥቃት ይደርስብናል የሚል ስጋት ላይ ናቸው ብሏል። ወታደራዊና ሲቪል ባለስልጣናት በስራቸው የሚገኙ ኃይሎች ከአሁን ቀደም ፈጽሟቸው ለተባሉት የሰብአዊ መብት ጥሰቶች ተጠያቂ እንዲያደርጓቸው ያሳሰቡት ኃላፊው በሰብአዊ መብት ጥሰትና በጦር ወንጀል የሚጠረጠሩትን ከስራ ማሰናበት አለባቸው ብሏል። በመጨረሻም 9 ሪፐብሊካንና ዴሞክራት ሴናተሮች በኢትዮጵያ ጦርነቱ እንዲቆም የኤርትራ ኃይሎች እንዲወጡና ለተጎዱ ኢትዮጵያውያን ያልተገደበ ሰብአዊ አገልግሎት እንዲቀርብ ጠቅላይ ሚኒስትር አብይ አህመድን ጠይቋል። ደብዳቤው ባለፉት ጥቂት ሳምንታት ውስጥ የተባባሰው ጦርነት በሰው ልጆች ላይ ከፍተኛ ጉዳት የደረሰበትና በጦርነቱ ውስጥ የመጨረሻው አሳዛኝ ምዕራፍ ነው። ግጭቱ ከጀመረበት ህዳር 2013 ዓ.ም ጀምሮ ወደ 2.5 ሚሊዮን የሚገመቱ ንጹሃን ዜጎች ተፈናቅሏል። ወደ 500 ሺህ የሚጠጉ ሰዎች ተገድሏል ሲል ገልጿል። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን ለዚህ ሰዓት የተመረጡ አዳዲስና ወቅታዊ መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን ላይክ፣ ሰብስክራይብ እንዲሁም ሼር ማድረግ አትርሱ። በተጨማሪም ስቲከሮችን እየገዛችሁ ኢትዮ ኒውስን መርዳት ቀጥሉ እንላለን። በያላችሁበት ጤና ይስጥልን።